ይስጥልኝ ዲናችሁ ደህና ናችሁ ወይ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንግዲህ እንደወትሮ ጠቃሚ ነው ያልኩትን ቪዲዮ አዘጋጅቼ ይዤ መጥቻለሁ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ያደረጋችሁ ቤተሰባችንን ተቀላቀሉ። አዳዲስ ለህይወት ለጤና ጠቃሚ ናቸው ብዬ የማስባቸውን ቪዲዮዎች በየጊዜው ያዘጋጀው ቶሎ ቶሎ ወደ እናንተ አደርሳለሁ። ዛሬ ደግሞ እንግዲህ በዚህ ቪዲዮ ለውፍረት የሚዳርጉንን 9 መጥፎ ልምዶች እንዳስሳለን። እንግዲህ አሁን ላይ በጣም ብዙ ሰው በውፍረት ችግር ይሰቃያል። ያን ተከትሎ ይመስላል በጣም ብዙ የውፍረት መቀነሻ እየተባለ ገበያ ላይ የተለያዩ ነገሮች ይወጣሉ። ግን በሚያሳዝን ሁኔታ አብዛኛውን ጊዜ ብዙዎቹ ማርኬቲንግ ብቻ ናቸው። ብዙም ለውጥ ሲያመጡ አይታዩም። ለውጥ እንኳን ቢያመጡም ለውጡን ካየን በኋላ ለውጡን ያመጣልንን ነገር መጠቀም ስናቆም ውፍረቱን ከመጀመሪያው በጥፍ እንዲጨምር ያደርጋሉ። ምክንያቱም ደግሞ መጀመሪያም ሲሰሩ እነዚህ ነገሮች ገበያ ተኮር ስለሆኑ መጠቀም እንዳናቆም ተደርገው ነው ማለት ነው የሚሰሩት። ስለዚህ የምንጠቀመውን ነገር ማስተዋል በጣም አስፈላጊ ነው ማለት ነው። ሌላው እዚህ ጋር ደግሞ የሚያሳዝነው ነገር ውፍረት የሰውነትን ውበት ከመቀነሱ በተጨማሪ የቆየ ሲመጣና እድሜያችን ሲጨምር በጣም በርካታ የጤና እክሎችን ይዞብን ይመጣል። ስለዚህ ውፍረትን ለመቀነስ ወይም አስቀድሞ ለመከላከል እነዚህን ከዚህ በመቀጠል የምናነሳቸውን 9 መጥፎ ልምዶች ማስወገድ አስፈላጊ ነው ማለት ነው። ምክንያቱ ደግሞ የቱንም ያህል ጥሩ የሆነ የክብደት መቀነሻ ዘዴዎች ብንከተልም እነዚህን 9 መጥፎ ልምዶች እስካላስወገድን ድረስ ፈልገውን አይነት ለውጥ ማየት አንችልም ማለት ነው። ምናልባት እንግዲህ እዚህ ጋር ሁሉንም ላናደርግ እንችላለን። እዚህ ጋር የተጠቀሱትን 9ኙንም ማለት ነው። ከተጠቀሱት ውስጥ ግን 2-3ቱን እንኳን የምናደርግ ከሆነ ቆም ብለን እንድናስብ እና እንድናቆም ይረዳናል ብዬ አስባለሁ ይሄ ቪዲዮ። ስለዚህ አሁን ቀጥታ ወደ ነጥቦቹ እናልፋለን። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። የመጀመሪያው መጥፎ ልምድ ነው ተብሎ የተቀመጠው ከመኝታ በፊት ምግብ መብላት ነው። ብዙ ጊዜ እንግዲህ ራታችንን ከበላን በኋላ እንደ ልምድ አድርገን የተወሰኑ ነገሮችን እንቀማምሳለን። ይሄ ደግሞ በጣም መጥፎ ልምድ እንደሆነ ነው እንግዲህ ባለሙያዎቹ የሚናገሩት። ምክንያቱ ደግሞ ምግብን ተመግበን ወዲያውኑ መተኛት የበላነው ምግብ በደንብ ስለማይፈጭ የተወሰነው ወደ ፋትነት ተቀይሮ ብዙ ጊዜ ሆዳችን አካባቢ ቦርጭ ሆኖ ይቀመጣል ማለት ነው። ስለዚህ ምግብን ከተመገብን በኋላ ለመተኛት ቢያንስ 2 ሰዓት መቆየት ይኖርብናል ማለት ነው። ምናልባት ይሄን ልምድ ለመተው እንግዲህ ከተቸገርን ቀስ በቀስ ከምንመገበው ምግብ ላይ ትንሽ እየቀነስን መሄድና ለ1 ወር ያህል ይሄንን ራሳችንን ማለማመድ ያስፈልጋል ማለት ነው። ከ1 ወር በኋላ ራሳችን ላይ ትልቅ ለውጥ ማየት እንችላለን። ሰውነታችንም ከአዲሱ ልምድ ጋር መዋሃድ ይችላል ማለት ነው። ሁለተኛው መጥፎ ልምድ ደግሞ በቂ እንቅልፍ አለማግኘት ነው። ይሄ እንግዲህ ብዙ ጊዜ የሚደጋገም ነገር ነው። በቂ እንቅልፍ አለማግኘት ለብዙ ችግሮች ዋነኛ ምክንያት ነው። ከዛም ውስጥ እንግዲህ አንዱ ለውፍረት ይዳርጋል። አንድ ሰው በቀኑ 7 ሰዓት መተኛት አለበት። በተጨማሪ ሁሌም የምንተኛበትና የምንነሳበት ሰዓት ተመሳሳይ መሆን አለበት። ነገር ግን በየቀኑ የምንተኛበትና የምንነሳበት ሰዓት የተዘበራረቀ ከሆነ የሰውነታችን ኬሚስትሪ በተስተካከለ መንገድ መጓዝ ያቅተዋል። በዚህም የተነሳ እንግዲህ በሰውነታችን ውስጥ የሆርሞን መዛባት እንዲፈጠር ያደርጋል። የሆርሞን መዛባት ደግሞ የረሃብ ስሜት በተደጋጋሚ በመፍጠር በቀን ውስጥ መብላት ካለብን በላይ ብዙ እንድንመገብ ያስገድደናል ማለት ነው። እንግዲህ ሁለተኛው በቂ እንቅልፍ አለማግኘት ሌላኛው ለውፍረት የሚዳርገን አንዱ መጥፎ ልምድ ነው ማለት ነው። ሶስተኛው መጥፎ ልምድ የተለያዩ ነገሮችን እያደረግን ምግብ የምንመገብ ከሆነ ነው። ለምሳሌ ቲቪ እያየን ሊሆን ይችላል። ስልካችን ላይ የተለያዩ ነገሮችን እየሰራን የምንመገብ ከሆነ አንዱ ለውፍረት ከሚዳርጉ መጥፎ ልምዶች ውስጥ ነው። ምክንያቱም የምንመገበው ምግብ ምን ያህል እየተመገብን እንደሆነ ትኩረት ሰጥተን አንመገበው። ስለዚህ ሀሳባችን ሌላኛው የምንሰራው ነገር ላይ ጥለን ብዙ እንድንመገብ ምክንያት ይሆናል ማለት ነው። አሜሪካን ጆርናል ኦፍ ክሊኒካል ኒውትሪሽን እንዳለው ከሆነ 50% የሚሆነው ተጨማሪ መመገብ ካለብን በላይ የምንመገበው እየበላን ተጨማሪ ስራ የምንሰራ ከሆነ ነው ማለት ነው። ስለዚህ ምግብን ስንበላ አንድ ትኩረታችንን ምግባችን ላይ አድርገን መመገብ አስፈላጊ ነው ማለት ነው። አራተኛው ጭንቀት ነው። ጭንቀት ውፍረትን ከሚጨምሩ ነገሮች ውስጥ አንዱና ዋነኛው ነው። በጣም ብዙ ሰው ጭንቀት ውስጥ ሲሆን ኢሞሽናል ሃንገር የሚባለው ስሜት ይሰማዋል። በዚህም የተነሳ ይህን የረሃብ ስሜት ለማስታገስ በተደጋጋሚ ብዙ ምግብ ለመብላት ይገደዳል። በተለይ ይሄ የጭንቀት ስሜት ሲሰማን ውስጣችን ጃንክ ፉዶችን፣ ጣፋጭ ምግቦችን ለመብላት ይፈልጋል ማለት ነው። ለጊዜው እንግዲህ እነዚህ ምግቦች ስንበላ ምናልባት ትንሽ ከጭንቀታችን ተንፈስ ሊያደርገን ይችላል። ግን ከተወሰነ ሰዓት በኋላ ጭንቀቱ እንደገና ይመለሳል። ስለዚህ እንደገና ምግብ ውስጥ ለመደበቅ እንሞክራለን ማለት ነው።
የጭንቀት ስሜት በሚሰማን ጊዜ የጭንቀታችን ምንጩን ፈልገን ለጭንቀታችን ዘላቂ የሆነ መፍትሄ መፈለግ በጣም አስፈላጊ ነገር ነው። አለበለዚያ ደግሞ ለጊዜያዊ መፍትሄ ሊሰጡን የሚችሉ ልክ እንደ ሙዚቃ ወይም መዝሙር መስማት፣ ሻወር መውሰድ፣ የእግር ጉዞ ማድረግ፣ ከጓደኞቻችን ጋር ማውራት፣ በስልክ ሊሆን ይችላል በአካል ከጭንቀታችን ትንሽ ተንፈስ የሚያደርገን ሌላ ከምግብ ውጪ ያለ የራሳችንን መንገድ መፈለግ በጣም አስፈላጊ ነው ማለት ነው። አለበለዚያ ግን ጭንቀት በተሰማን ቁጥር ምግብ የምንመገብ ከሆነ ውፍረት ከሚያመጡ ነገሮች ውስጥ አንደኛው መጥፎ ልምድ ነው ማለት ነው። አምስተኛ ለውፍረት ከሚዳርጉ መጥፎ ልምዶች መካከል ቶሎ መብላት ነው። አሁን ጊዜው የሩጫ ሆኗል። ሁሉም ሰው ይቸኩላል። ቁጭ ብሎ ተረጋግቶ ምግብን ለመመገብ ትንሽ ከባድ ይመስላል። ወደ አፋችን የምናስገባውን ምግብ በስነ ስርዓት ጊዜ ወስደን በትክክል አኝከን አድቀን አይደለም የምንመገበው። እንግዲህ በዚህ ምክንያት ሰውነታችን የተመገበው ምግብ በአግባቡ የመፍጨት ችግር ያጋጥመዋል። የተወሰነውን ፋት አድርጎ ያከማቸዋል ማለት ነው። ሰውነታችን የተመገበው ምግብ በስርዓት እንዲጠቀምበት እያንዳንዱ አፋችን ውስጥ የሚገባው ምግብ ጊዜ ወስደን አድቀን መዋጥ ይኖርብናል ማለት ነው። ለዚህ ደግሞ አንድ ምግብ ለመብላት ከ15 እስከ 20 ደቂቃ ያስፈልገናል ማለት ነው። ስድስተኛው መጥፎ ልምድ ደግሞ ብዙ እንቅስቃሴ አለማድረግ ነው። አሁን ላይ ብዙ ሰው ለከፍተኛ ውፍረት ያጋለጠ የመጣው እንቅስቃሴ አልባው የኑሮ ዘይቤያችን ነው። ብዙ ጊዜ ወደ ስራም ሆነ ትምህርት ስንሄድም ስንመጣም የተለያዩ ትራንስፖርቴሽኖችን እንጠቀማለን። ትንሽም መንገድ ቢሆን የእግር ጉዞ አናደርግም። ቤታችንም ውስጥ እንቅስቃሴ በሚገድቡ የተለያዩ አጋዥ መሳሪያዎች እየተጠቀምን ነው የተለያዩ የቤት ስራዎችን የምንሰራው። ሌላው ቴክኖሎጂ ያመጣብን ጣጣ ነው። አንድ ቦታ ላይ ተቀምጠን ረጅም ሰዓት ስልካችን ላይ እናጠፋለን። ስለዚህ እነዚህና ሌሎች ምክንያቶች በቀን እንቅስቃሴያችንን እየገደቡብን መተዋል ማለት ነው። በዚህ ምክንያት እንግዲህ ላላስፈላጊ ውፍረት እንድንጋለጥ ያደርጋሉ ማለት ነው። ስለዚህ ከላይ የተጠቀሱትን ነገሮች ግምት ውስጥ በማስገባት እንግዲህ የቀን ተቀን ኑሯችን ላይ እንቅስቃሴያችንን መጨመር ተገቢ ነው ማለት ነው። እንግዲህ ለዚህ የሚረዱን ደግሞ በተወሰነ መልኩ ትንሽም ቢሆን የእግር ጉዞ ማድረግ፣ የተለያዩ ሊፍቶችን ከመጠቀም ደረጃዎችን መውጣት፣ ቤታችንም ውስጥ ቢሆን እንቅስቃሴ የሚገቱ ነገሮችን አለመጠቀም። ሰባተኛው መጥፎ ልምድ ደግሞ ቁርስ መዝለል ነው። ያው አምስተኛው ነጥብ ላይ እንዳነሳ ነው ጊዜው የሩጫ ነው። በዛም ምክንያት እንግዲህ ጠዋት ላይ ተረጋግተን ቁጭ ብሎ ቁርስ ለመብላት ጊዜ ሊያጥረን ይችላል። ነገር ግን ቁርስ መዘለል የሌለበት በጣም ወሳኝ የሆነ የምግብ ሰዓት ነው። ምክንያቱም ጠዋት የምንመገበው ምግብ ሜታቦሊዝማችንን አክቲቭ ያደርግልናል። ነገር ግን ጠዋት ቁርስ የምንዘል ከሆነ በቀናችን መጨረሻ ስለሚርበን ብዙ ለመብላት እንገደዳለን ማለት ነው። በተጨማሪ የተመገብነው ምግብ ሜታቦሊዝማችንን እንደ ጠዋቱ አክቲቭ ስለማይሆን ሙሉ ለሙሉ ለመፈጨት ይቸገራል ማለት ነው። በዚህ ምክንያት እንግዲህ የተወሰነው ፋት ሆኖ ሰውነታችን ውስጥ ይቀመጣል ማለት ነው። ስለዚህ ጠዋት ላይ ቁርስ መመገብ ድርድር ውስጥ መቅረብ የሌለበት ነገር ነው። ነገር ግን አንድ መጨመር የሚፈልገው ነገር እዚህ ጋር ጠዋት ቁርሳችንን ስንመገብ በዛ ያለ ፕሮቲን መመገብ በጣም አስፈላጊ ነው ማለት ነው። በተጨማሪ ደግሞ ትንሽ ጤናማ የሆነ ፋትና ኮምፕሌክስ ካርቦሃይድሬት መመገብ ያስፈልጋል ማለት ነው። ግን በተቃራኒው በተለምዶ እንደሚደረገው ሙሉ ለሙሉ ካርቦሃይድሬት ያለው ምግብና ስኳር ያላቸው ምግቦች መመገብ ቶሎ እንዲርበንና የምግብ ፍላጎታችን እንዲጨምር ስለሚያደርግ እዚህ ጋር መጠንቀቅ አለብን ማለት ነው ጠዋት ላይ የምንመገበው ምግብ። ስምንተኛ ብዙ ጨው መመገብ ነው። ብዙ ጨው መመገብ ክብደት ለመጨመር ትልቅ አስተዋጽኦ አለው። ምክንያቱም ብዙ ጨው በሰውነታችን ውስጥ ሲከማች ብዙ ፈሳሽ ከሰውነታችን እንዲወገድ ምክንያት ይሆናል። በዚህ ምክንያት ሰውነታችን በቂ የሆነ ፈሳሽ ስለማይኖረው የምንመገበው ምግብ በትክክል ስርዓቱን በጠበቀ መንገድ ለመፈጨት ይቸገራል። ይህ ደግሞ ከፍተኛ የስብ ክምችት በሰውነታችን ውስጥ ይፈጥራል ማለት ነው። ስለዚህ የምንወስደውን የጨው መጠን ልብ ልንለው ይገባል። ዘጠነኛና የመጨረሻው በቂ የሆነ ፈሳሽ አለመውሰድ ነው። በቂ የሆነ ፈሳሽ ሰውነታችን ካላገኘ ኩላሊታችን ከሌሎች ኦርጋኖች በተለየ ሁኔታ ስራውን በአግባቡ ለመስራት ችግር ይገጥመዋል። ሌላው ደግሞ መርዛማ ነገሮች ሰውነታችን ላይ ይከማቻሉ። ስለዚህ በየቀኑ በቂ የሆነ ፈሳሽ መውሰድ አስፈላጊ ነው ማለት ነው። የተለያዩ የጤና ባለሙያዎች አንድ ሰው በአማካይ 2 ሊትር ውሃ መጠጣት አለበት ይላሉ። ይህ ደግሞ በሰውነታችን ውስጥ ያሉ አላስፈላጊ ቆሻሻና መርዛማ ነገሮች በቀላሉ እንዲወገዱ ይረዳል ማለት ነው። ሌላው የሰውነታችን እርጥበታማነት ጠብቆ ለመቆየት በቀን ውስጥ የተወሰነ ሻይና ተፈጥሯዊ ጁሶችን መጠጣት ሌላኛው አማራጭ ነው ማለት ነው። ነገር ግን ለውሃ ጥም እያለን ለስላሳ መጠጦችን መጠጣት ጥሩ ልምድ እንዳልሆነ ነው እንግዲህ ባለሙያዎች የሚናገሩት። ምክንያቱ ደግሞ ለስላሳ መጠጦች የበለጠ የሰውነት ክብደትን በፍጥነት እንዲጨምሩ ያደርጋሉ። ምክንያቱም በውስጣቸው ከፍተኛ የሆነ የስኳር መጠን ስላላቸው ማለት ነው።
እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበር። ለውፍረት የሚዳርጉ 9 መጥፎ ልምዶች ከላይ ያየናቸውን ይመስላሉ። ጠቃሚ መረጃ እንዳገኛችሁ ተስፋ አድርጋለሁ። ቪዲዮን ከወደዳችሁ ላይክ አድርጉ። በተረፈ ለቤተሰብ ለጓደኞቻችሁ ሼር እያደረጋችሁ መልእክቱን አድርሱ። በተረፈ ግን አብራችሁኝ ስለነበራችሁ ጊዜያችሁን ስለሰጣችሁኝ እጅግ በጣም አመሰግናለሁ። በቀጣይ ቪዲዮ እስከማገኛችሁ መልካሙን ሁሉ እመኝላችኋለሁ። ባባይ